ታዲያስ የምታደምጡ ታዲያስ አዲስ ነው የሚቆየው እስከ 10 ሰዓት ነው። ባሰለፈው ሳምንት እንግዲህ ራሱ መዲናችን እንዴት አሳለፈ ይስንል ነበር እድና ሞላይ ጭክንሃት ሰዓት ያይዞ ነበር። እኔ ባለኝ መረጃ እስከ 1 ሚሊዮን ብር የሚደርስ ጉዳት ደርሷል። መቼ ጀምራል ግን ጭክንሃት? ደውል አድርጌ ያለው አቶ ቢኒያም ጋር የጭክንሃት ባለቤት ነው። እንደምን አለ ቢኒያም? ሰላም አና ወፈዳችሁ? ሰላም ነህ? ደናል ጋር መስገንደና ማይዞን ለማለት ነው በዛው። ሰላም ነው። ምንድን የተፈጠረው? ምክንያቱም ፊልም ሁሉ ተቋርጦ ነበር የሚል ወሬ ሰማሁኝና ምንድን ነው የሳቱ መንስኤ ታውቃለህ? አዎ የሳቱ ያው ማብራት ይጠፋል ይመጣል። ስለዚህ ሲመጣ አይ ቲንክ ፓወር ይዞን የመጣውና የሚሰሩበትን የግሪሉን ያፈነዳውና አጠገቡ የዘይት ጅብስ መጥበሻው ስለነበረ ያው ዘይቱ ወደ ግድግዳው ላይ ግድግዳው ደግሞ ጅብሰን ቦርድ ስለነበረ ወዲያው እሳት መያዝ ቀጥለና ለማጥፋትም ቶሎ አስቸጋሪ ነበረ። ማታም ስለነበረ የቤቱ ማብራት ሲጠፋ ገብቶ ያሉት ነገሮች የቱ ጋር እንደተፈጠረ ለማወቅ አጥፊዎቹ ተቸግሯል። ግን ያው ብዙም ሳይፈጅ ብዙም ሳይቀጣጠር ወደ ሌላ ነገር ሳይሄድ ኪችኑ አካባቢ ዳሜጅ ፈጥሯል። ሌላው ሰላም ነው። በሰው ላይ የደረሰ አደጋ አለ? አይ ምንም ነገር የለም። በንብረት ላይ ብቻ ነው? አዎ በንብረት ላይ ብቻ ነው። እስከ 1 ሚሊዮን ብር አካባቢ የሚፈጅ አደጋ ደርሶባቸዋል? በእርግጥም እንደዚህ ያህል ድረስ ያው ከዛም በላይ እንዲሆን ይችላል። ግን እስካሁን በዛ መካከል ላይ መቼ ታዲያ እንደገና አድሳት አድርጋችሁ በአዲስ መልክ ትመለሳላችሁ ይታወቃል? አሁን በዚህ ሳምንት ውስጥ ያው ሁሉም የተዘጋጀ እቃዎችም ስለነበሩን ቤቱን በዚህ በሶስት አራት ቀን ውስጥ እንደምንከፍተው እንግዲህ ያው ለተፈናልም የተናገርንም ነው። እንዶ ከእናንተ አደጋ ተነስታችሁ ምን ማለት ፈልጋለህ? ምክንያቱም አንዳንዴ አንተ ላይ የደረሰው ነገር ሌላም ላይ እንዳይደርስ ምን ቢደረግ ጥሩ ነው ትላለህ? አዎ የዚህ የማብራት ጉዳይ እንደምታውቀው በጣም አስቸጋሪ ነው። ብዙ ጊዜ ነው ከዚህ በፊትም እነዚህ ኮምፒውተሮችን ቲቪዎችን ምናምን ያቃጥላል እና ሲመጣ ምንም ማኔጅ የምታደርግበት ምንም አይነት መንገድ የለም። ስለዚህ ቆጣሪ አጥፍተው እንዲጠብቁና መብራት ከመጣ በኋላ ቆይተው እንዲያበሩ ነው ለሁሉም ብራንቾቻችን፣ ለ14ቱም ብራንቾቻችን በዚህ መንገድ ነው እንግዲህ የነገርናቸው ያሉት። ሌሎችም በዚህ መንገድ ይኸው እንዲጠነቀቁ ነው። ለምን ፓወር ሲመጣ ምንም ረጅም ሰዓት ተለኩሶ የሚውል ነገር ስለሚሆን ግሎ ስለሚጠብቅ እና ፓወር ደግሞ ከባድ ነው ሲመጣ አታውቀውም። ብዙ ነገሮችን መብራቶችን ምናምን ብዙ ጊዜ ያቃጥላል እና ያው ሰው በዚህ መንገድ ኮንትኑ አጥፍቶ እንዲጠብቅ ማድረግ ነው። ሌላ ምንም አማራጭ የለውም። ምናልባት ከተገናኘን አይቀር ቢኒያም ወደ አሁን ብዙ ቦታዎች ላይ ያሉ የጭክናት ቅርንጫፎች እና ለምን ያህል ሰው የስራ እድል ፈጥራቸዋል? አሁን ጠቅላላ በሰራተኛ ወደ 372 ሰራተኛ ጭክናት እንግዲህ ቀጥሮ እያሰራ ነው በቋሚነት። ብዙ ነው በጣም አዎ። አይ እንግዲህ ከተመሳሳይ ነገር ይጠብቃችሁ ብለናል። አዎ በተመሳሳይ ጊዜ አሁን ከተማ ላይ የመጀመሪያዎቹን ፉትራኮች አምተን እየሰራ ነው። አሁን ተጨማሪ ፉትራኮች ይገባሉ በዚህ ሳምንት። እንግዲህ ጭክናት የመጀመሪያውን ቦታ ይዞ እየሰራ ይገኛል ከ14ቱ ብራንች ጋር። በርታ በርቱ ለማለት ያህል ነው። እናመሰግናለን ከጭክናት ቢኒያም። መልካም ቀን ብያለሁ። ሰላም ሰላም።